የህዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በጠቅላይ ሚኒስትሩ የተመረጡት የእርቀ ሰላም ኮሚሽን አባላትን ለማጽደቅ የአባላት ስም ዝርዝርና የህይወት ታሪካቸው ከቀረበ በኋላ ውይይት ተደርጎበታል። ሁሉንም ነገር ያሟሉ ናቸው የሚል አስተያየት ነው ያለኝ። ምንድነው የተለያዩ ትውልዶችንም የሚያገናኙ የሶስት ትውልዶች ተሰሰርና የዱላ ቀብብር ያለበት የሚመስል አባላት ነው ያለው። ያ ማለት ያው ከታሪክን መሰረት አድርገን ስለሆነ ምንናገር ምናልባት የወደፊቱን ሊያካትት ይችላል። የባለፈውና የፕሬዘንቱን በደንብ ሊያውቁ የሚችሉ የኮሚቴ አባላት ተካተዋል ብዬ አስባለሁ። ከሙያ አኳያም ይሆን እና አጠቃላይ ከልምዳቸውም አኳያ እኔ ጥሩ ነው የቀረበበት የሚል አስተያየት ነው ያለኝ። ሳይንሳዊ በሆነ መንገድ የሀገራችንን ሁኔታ እርቀ ሰላሙን ያወርዳሉ የሚል ሀሳብ አለኝ። የምክር ቤቱ አባላት በቀረቡት የኮሚሽኑ አባላት ላይ ከድጋፍ ባሻገር የተለያዩ ጥያቄዎችና ስጋታቸውንም አስቀምጠዋል። ለጥያቄዎቹም የመንግስት ረዳት ተጠሪ ሚኒስትር ዴታ የሆኑት አቶ ጫላለሚ ምላሽ ሰጥተዋል። እንኳንስ የኢትዮጵያ ህዝብ የኢትዮጵያ ጭቁን ህዝብ ከየትም የትም ቦታ ይኑር ተጣልቶ አያውቅም፣ ለወደፊትም አይጣላም። ሽማግሌ ማያስፈልገው ምንም የሚያስታርቀውም እንትን የለም። እንዲያውም ምናልባት ወደ ድርጅቶቹ እርቁ ቢመጣ ጥሩ ነበር። ኮሚሽኑ ሲቋቋም የኮሚሽኑ ማቋቋም አስፈላጊነት ላይ በግልጽ የተነጋገርንበት ጉዳይ ስላለ ማንን ለማስታረቅ ነው፣ ለምን ተቋቋመ፣ መቋቋም አልነበረበትም የሚለው ኮሚሽኑ ሲቋቋም መነሳት የነበረበትና ምላሽ ማግኘት የነበረበት ነው የሚል እምነት አለ። አንዳንዶቹ የቀረቡት እጩዎች ከዚህ በፊት የህዝብ ኃላፊነት ተሰጥቷቸው ኃላፊነታቸውን በአግባቡ ያልተወጡ፣ አንዳንዱ ደግሞ ህገ መንግስት ለማፍረስ ሲንቀሳቀሱ የነበሩ ያሉበት፣ አለፍ ሲልም ጅቡ በልተን አብረን እንቀደስ የሚል ውስጡ አሽሙረኛ ንግግር የሚናገር ሰዎች ያሉበት፣ ከዛም አለፍ ሲል አንዳንዶቹ ጠላታችን እገሌ ነው ብለው በግልጽ ፈርጀው የሚንቀሳቀሱ ሰዎች ያሉበት የእጩዎች ዝርዝር ነው የቀረበው። ይሄ ስል ጥቂቶቹን ነው እያልኩ ያለው። አብዛኛው ቅድም ባልኩት ውስጥ የሚካተት ነው። አሁን እነዚህን ይህን ሀሳብ ያላቸው ከዚህ በፊትም ይህን የመሰለ ሀሳብ ሲያራምዱ የነበረው ነፃ ሆነው የኢትዮጵያን ሕዝብ ያስታርቃሉ ብሎ ማቅረቡ ግለሰቦቹ አግባብነት አለው ብዬ አልወስድም። ሁላችንም መገንዘብ ያለብን ክቡር ጠቅላይ ሚኒስትራችን በበዓለ ሲመታቸው ላይ በግልጽ ያስቀመጡት በዚህ ሀገር ውስጥ የተፈጠረውን ችግር እንደ መንግስትም ይፈጠር እንደ ድርጅትም ይፈጠር እንደ ግለሰብም ይፈጠር በዚህ ሀገር ላይ ለተፈጠረው ችግር የኢትዮጵያን ህዝብ ይቅርታ ጠይቋል። መንግስትም በመወከል ድርጅትንም በመወከል ስለዚህ ችግሮች ተፈጥሮ ከሆነ ግለሰቦች ድርሻ አይኖራቸውም ተብሎ ልታሰብ አይችልም። እንደ መንግስት ችግር ፈጥረናል ተብሎ እንደ ስብስብ ነው ሪስፖንሲቢሊቲ የተወሰደው። ከዚህ አንጻርም ነው የኢትዮጵያ ህዝብ ከለውጥ ጎን ቆሞ ያለው። ስለዚህ በዚህ ውስጥ ከሳሽና ተከሳሽ የሚባል ነገር የለም። የነበረውን ግድፈት የማረም እዛ ውስጥ እርቅ ስንል ያጠፋውን የሚመካስ ካጠፉ ይቅርታን የመጠየቅን እና ይቅርታ የጠየቀ መካከል ካለ እሱን መውሰድን ያጠቃልል።
በዚህ ውስጥ ሁሉም በግለሰብ ደረጃ ባጥተው ከሆነ ይቅርታ በመጠየቅ ምሳሌ መሆንን ይጠይቃል። በዚህ ውስጥ እንድሳተፍ የሚፈልግበት ዋነኛ መሰረታዊ ምክንያትም ከዚህ አንፃር በመጨረሻ ምክር ቤቱ የቀረቡት እጩዎች በ16 ተቃውሞ በ8 ድምጽ ተአቅቦና በአብላጫ ድምጽ አጽድቋል። የእርቀ ሰላም ኮሚሽን አባላት ለመመደብ የቀረበው የውሳኔ ሐሳብ ውሳኔ ቁጥር 16/2011 ሆኖ በ16 ተቃውሞ በ8 ድምጽ ተአቅቦ በአብላጫ ድምጽ ጸድቋል። እስራኤል ለመፈጸም ቃል ገባለሁ።